ዶናልድ ትራምፕ በአሜሪካዋ ሚልዋውኪ ግዛት የምርጫ ቅስቀሳ መድረክ ላይ በተለመደው አወዛጋቢ ንግግራቸውና ንቃታቸው ደጋፊዎቻቸውን እያስፈነደቁ ይገኛሉ። ነገር ግን በዚህ መሃል አንዲት የቀድሞ የቁንጅና ተወዳዳሪና አሸናፊ የነበረች ሴት በአንድ ወቅት ከፕሬዝዳንቱ ጋር ያሳለፈችውን ገጠመኝ ለሁሉም ተሰብሳቢ አስደመጠች። ከዚህ ያልተጠበቀ ክስተት በኋላ ታዲያ መድረኩ ከፖለቲካዊ ቅርጹ ወጥቶ ማንንም ሰው ወዳላሰበውና ወዳልጠበቀው ትዕይንት ተቀየረ። ቻናላችንን ሰብስክራይብ በማድረግ የደወሉን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። የቀድሞ ፕሬዝዳንት ዶናልድ ትራምፕ ሚልዋውኪ ዊስኮንሲን በተባለችው የአሜሪካ ግዛት ውስጥ በተሰየሙበት የምርጫ ቅስቀሳ መድረክ ላይ በተለመደው ጉልበታቸውና በራስ መተማመን ንግግር እያደረጉ ነበር። ነገር ግን ወደ መደምደሚያ ንግግራቸው ሲቃረቡ በድንገት አንድ ያልተጠበቀ ነገር የተከሰተ ሲሆን የአንዲትን ታዳሚ ንግግር ተከትሎ በቦታው የነበሩ ሰዎች ግራ በመጋባት ጸጥ ረጭ ብለው ሐሳቧ ምን እንደሆነ ለማወቅ በጉጉት መጠባበቅ ያዙ። ይህች የተወሰኑ ረድፎች ወደ ኋላ ተቀምጣ የነበረችው ሴት በስጭት የሚነበብባት ሳትሆን በተረጋጉ ዓይኖች ትራምፕን እየተመለከተችና መጠነኛ ፈገግታ ከከንፈሯ እየለቀቀች ንግግሯን ስትቀጥል ትራምፕ የሚያውቋት ቢሆንም የት መቼና በምን መልኩ እንደሆነ ግን ማስተዋወስ አልቻሉም። በተከታታይ የቀረበላቸውን ጥያቄ ሲመልሱ የቆዩት እጩ ፕሬዝዳንት በማስቀጠል ማይክሮፎኑ ይበልጥ ትኩረታቸውን ወደ ሳበች ሴት ተላለፈ። ወይዘሮዋ ከመቀመጫዋ ተነስታ ግልጽነትና በራስ መተማመን በሚነበብበት ድምጽ ሚስተር ትራምፕ እኔ ሜሊሳ አባላለሁ የ2005 የቁንጅና ውድድር በማሸነፍ ወጣት ሚስ ዊስኮንሲን ተብዬ ተመርጬ ነበር በማለት ንግግሯን ስትጀምር በመድረኩ ዙሪያ ያሉትን ሰዎች ቀልብ ሳበች። ትራምፕ በፈገግታ የተመለከቷት ታዳሚው ደግሞ በጩኸትና በሳቅ መድረኩን ቢሞላውም ሜሊሳ ግን ያለፈ ታሪኳን መናገር ስትቀጥል በትራምፕ ስሜት ላይ የሆነ ነገር የተቀየረ ይመስላል። ቀስ በቀስ ወደ ትክክለኛ ሐሳቧ ስትገባ ግን በሚገርም ሁኔታ በመድረኩ ዙሪያ ያለው ሰው ሁሉ ከሁሉም አይነት ድምጽ ታቅበው በትኩረት ያዳምጧት ገቡ። በትራምፕ ጭንቅላት ውስጥ ያልተፈቱ እንቁቅልሾች ሲመላለሱ ቆይተው ሜሊሳ የምትናገራቸው ትዝታዎች ላይ ተመስርተው ወደ ኋላ በመመለስ ሜሊሳን በሚገባ ያስታወሷት ሲሆን እሷ በ2005 የሚያምር አካላዊ ገጽታና አስተዋይ አምሯ መድረኩን ባደመቀችው ፈገግታዋ የዳኞችን ቀልብ የሳበችና ያስደመመች ለህይወት ታላቅ ጉጉት ያላት ወጣት እንደነበረች ማሰብ ጀመሩ። ሜሊሳና ትራምፕ ለመጀመሪያ ጊዜ ከተገናኙ ከቀናት በኋላ ወደ ሆስፒታል ያቀናችው ሚስ ዊስኮንሲን የማይድን በሽታ እንዳለባት ተነገራትና ህይወቷን ሙሉ ለሙሉ የለወጠ ክስተት ሆነ። ያቺ መድረኩን ስታደምቅ ያገኘዋት ብርቱ ወጣት ሴት በሆስፒታል አልጋ ላይ ሆና ህይወቷን ለማዳን እየተዋጋች የጨለማ ጉዞ ላይ እንደሆነች ትራምፕ ከሰሙ በኋላ ፈጣን ኢሜይል በሚላክበት ዘመን እሳቸው እስክርቢቶና ወረቀት አንስተው በእጅ የተጻፈ ደብዳቤ ሰደዱላት። ሜሊሳ ቃላቶቹን ስታስታውስ የብዕሩ ክብደት መደበኛ የሆነ የማበረታቻና የድጋፍ ደብዳቤ ብቻ ሳይሆን ለተቸገረ ሰው የተወረወረ እውነተኛ የህይወት መጽናኛ ነበር። እነዚያ የማበረታቻ ብርሃንን የሚረጩ ሐሳቦች ለሜሊሳ የጨለማ ሰዓቶቿን የሚያረጋጉና ተስፋ የሚያጭሩ እንዲሁም ቅንነትን የተላበሱ ሆነው አልፈውላታል። ትራምፕ በመድረኩ ላይ ቆመው ክስተቱን መለስ ብለው እያሰቡ እነዚያ ቀላል የደግነት ተግባራቸው ዛሬ የቆሙበት ዓላማን ለማሳካት ያለውን በጎ ተጽዕኖ በሚገባ ተረዱ። ሜሊሳ በህመሟ ወቅት እነዚያን የማበረታቻ ቃላት የሙጥኝ ብላ በአዲስ መንፈስ ህመሟን ስትዋጋ ቆይታለች። ያ ሁሉ የሆነበት ምክንያት አንድ በጣም የምታደንቀው ሰው ድርጊት ከፍተኛ ተጽዕኖ ስለፈጠረባት ሲሆን በዚህ ዕለት ደግሞ ደጋፊዎቹ የትራምፕን ፖለቲካዊ ማንነት ሳይሆን ያልተገለጸውን የእዝነት ባህሪያቸውን እንዲያጤኑ ታድጓቸዋል። አሁን ነገሩ ከለየ በኋላ ሁሉም አይኖች ሜሊሳ ላይ ተተክለው የምትለውን ነገር በጉጉት እየሰሙ ለወትሮ ጫጫታ የማይፋታው መድረክ በሰዓቱ ግን የጸጥታ አየር እየነፈሰበት ነበር። ጉዳዩ ካሁን በኋላ ያለፈ ታሪክ ብቻ ሆኖ የሚቀር ሳይሆን በመከራ ጊዜ የተጣመሩ ልቦች ዳግም የተገናኙበትና የዶናልድ ትራምፕን በጎ ገጽታ ለማሳየት ለፕሬዝዳንትነት ከመወዳደራቸው በፊት መሆኑ ደግሞ ከመቼውም ጊዜ በተሻለ ወቅት ከኋላው ተደብቆ የነበረው የመልካም ምግባራቸው ተገልጧል። በመጀመሪያ የወደፊት ህይወቷ ብሩህ የሚመስለው ሜሊሳ በ23 ዓመቷ የሚስ ዊስኮንሲን ዘውድ ስትደፋ ለወጣቷ ሴት የተስፋ ቃል የሞላባት ውበቷ
ትራምፕን ጨምሮ የብዙዎቹን ቀልብ ስቦ ነበር። በዚያን ጊዜ የሚስ ዩኤስ ውድድር ስፖንሰር አድርገው የነበሩት ዶናልድ ትራምፕ ሲሆኑ ሜሊሳ ሚስ ዊስኮንሲን ላይ ከነገሰች ከጥቂት ዓመታት በኋላ ዓለም ተገልብጣባት 2011 በ29 ዓመቷ ድንገተኛ የጤና እክል እንዳለባት ስታውቅ ችግሩም የሰውነት እንቅስቃሴን የሚቆጣጠርና የነርቭ ስርዓትን የሚጎዳ ያልተለመደ በሽታ ነው ተባለች። የመርመራው ውጤት አስከፊ የሆነባት ሜሊሳ ከወጣትነት ፈጣን እንቅስቃሴ ወጥታ መሰረታዊ የዕለት ተዕለት እንቅስቃሴዎች መከወን የማትችልበት ደረጃ ደረሰ፣ ህይወቷም ተቀየረ። ምልክቶቿ ከባድ ድካም፣ ማዞር፣ ራስን መሳትና ስር የሰደደ ህመም በመሆኑ በአንድ ወቅት ንግስት የነበረችው ሴት በአጭር ጊዜ ውስጥ ውሎና ዳሯ የሆስፒታል ክፍሎች ውስጥ ሆነ። ወዲህ ደግሞ ትንሹን ልጇን ጃክን መንከባከብ ነበረባትና ጉዳቱ ከባድ ስብራትን አስከትሎባት ባለበት በዚህ የጨለማ ጊዜ ያልተጠበቀ የግል ደብዳቤ ከዶናልድ ትራምፕ ደረሳት። ትራምፕ የሜሊሳን ሁኔታ የተረዱት በሰራዋ ጊዜ በነበራቸው ትውውቅ ሲሆን በማበረታቻ ቃላት የተሞላና ድጋፍና ተስፋን የሚሰብክ በእጅ የተጻፈ ደብዳቤ በጣም ብቸኝነት በተሰማትና በተስፋ መቁረጥ ስሜት ውስጥ ልትሰጥም ባለችበት ጊዜ ላይ እጇ ገባላት። ከዚያ በኋላ ከቱጃሩ ትራምፕ ድርጅት የህክምና ወጪዎቿን መሸፈንን ጨምሮ ተጨባጭ የሆነ ድጋፍ ተደረገላት። ሜሊሳ በትራምፕ ያልተጠበቀ ደግነትና በልጇ ዳግም ተስፋን ዘርታ በመነሳሳት ከራሷም አልፋ የእሷን አይነት ህመም ለተጠቁ ሰዎች ጠበቃ ሆነች። ህመሟ የዕለት ተዕለት ትግል የሚጠይቅ ቢሆንም መንፈሷ ሳይዘበር ስለዚህ ችግር ግንዛቤን ለማሳደግና ሌሎችም ተመሳሳይ ፈተናዎች ላይ ያሉ ወገኖቿን መንፈስ ለማደስ በቀድሞ የውበት ንግስትነቷ ጊዜ ያገኘችውን የመድረክ እውቅና ተጠቅማበታለች። ብዙውን ጊዜ የትራምፕ ድጋፍ በእሷ ውስጥ ወሳኝ ነገር እንደሆነ አድርጋ በመቁጠር ትግሏን ቀጥላ ዛሬ ህዝብ በተሰበሰበበት መካከል ቆማ ላለፈው ህይወቷ የተቸራትን የእዝነት ኃይልና ያሳደረባትን ተጽዕኖ በመለፈፍ ሕያው ምስክርነቷን አስተጋብታለች። በመጀመሪያ ንግግሯ ክፉ ገጠመኝ ልታነሳ ነው በሚል ታዳሚውና ትራምፕ በስጋት ተወጥረው የነበረ ሲሆን አሁን ግን መድረኩ በደስታ ተጥለቅልቆ የሁሉም አይኖች በጸጥታ ሲመለከቷት ሜሊሳም የሐሴት እንባዋን እያወረደች ለተደረገላት ነገር በስሜት ውስጥ ሆና ምስጋናዋን አዘነበች። ሚስተር ትራምፕ ለዚያ በሁለት እግሬ እንድቆም ላደረገኝና ትልቅ ህልሜ ለነበረው ደብዳቤ ላመሰግንህ እወዳለሁ አለችና ሳግ ስለተናነቃት ራሷን ለማረጋጋት በረጅሙ ተንፍሳ እኔ ብቻ ሳልሆን ሜክሲኮ አሜሪካዊ የሆኑና በ2005 መድረክ ላይ ከጎኔ ቆሞ የነበረው ልጄ በድርጅት የኮሌጅ ሙሉ ስኮላርሺፕ አግኝቷል ብላ ስትናገር አይኖቿ በኩራትና በአመስጋኝነት እያበሩ ነበረ። እጩ ፕሬዚዳንት እንደተለመደው ንግግሯን በትዕግስት እየጠበቀ ሲሆን ሜሊሳ ስሜታዊነት በተላበሰ ድምፅ ስለ ትራምፕ ልግስናና ያገኘችውን ትርፍ መግለጿን ቀጠለች። ንግግሯን ስትቋጭም ለትራምፕ የግርምትና የአድናቆት ጩኸት ከህዝቡ ሲያስተጋባ ለጊዜውም ቢሆን የፖለቲካ ክፍፍሉ ቀረና የትራምፕ ተቃዋሚና ተቺዎች ሳይቀሩ አሁን ስለተመለከቱት እውነተኛ የሰው ልጆች ትብብርና የመደጋገፍ ግንኙነት ሲሉ ከቀመጣቸው ተነስተው በአድናቆት አጨበጨቡ። በዚያን ጊዜ የዶናልድ ትራምፕ ምግባር የፖለቲካ ድንበሮችን ከፍቶ ታዳሚውን በአንድ ጎራ አሰለፈውና እሳቸውም ንግግራቸውን በመቀጠል ጠንካራ መልእክት አስተላለፉ። ሁሉም እናቶች ይህንን ነገር በጣም ይወዱታል። እኛ ልጅሽን እስከ መጨረሻው እንከታተለዋለን። በግሌም ሄጄ ልጎበኘው ፈልጋለሁ፣ ምክንያቱም እሱ ለአንቺ ተስፋ ስለሚሆን ነው። ዶክተሮች ምንም ቢሉ ተሳስተዋል። አንቺ በጥንካሬሽ ነው እዚህ የደረስሽው። እኛም በአቅራቢያሽ በመሆን እናግዝሻለን ሲሉ ህዝቡ በጸጥታ ትራምፕን በኩራት እየተመለከተ ሲሆን፣ ብዙ ጊዜ በየሚዲያው በተለየ ማንነት የሚሳለው ሰው አሁን ብልህና ልቡ የቀዘቀዘ እንዲሁም ልጇን ጥላ ልትሄድ ለደረሰች ሴት የእዝነት እጁን የዘረጋ መሆናቸውን አሳይተውታል። በብዙዎች ዘንድ በአወዛጋቢነታቸው የሚታወቁት ትራምፕ በዚህ ዕለት ከታደሙት ሰዎች መካከል ግን ማንም አሁን የተናገሩትን ንግግር ከልብ እንጂ እንደ ፖለቲከኛ ወሬ ቆጥሮ በጥርጣሬ ያደመጥ አልነበረም። ሜሊሳ አሁንም ፍጹም ስሜታ የሆና ፈጣሪ ባርክህ በጣም አመሰግናለሁ አለችና እጩ ፕሬዚዳንት ልጇን ለማየት የገቡት ቃል ለእሷ በህይወት የሚገጥማት ትልቅ ዓለም እንደሚሆን እያሰበች ንግግሯን ቀጥላ ልጇ ምንም ያክል እንደሚያደንቃቸውና የተደገፈለት ድጋፍ ህይወቱ እንደተቀየረ ገለጸች። አስከትላም እኔ በህይወትና ሞት መካከል ትግል ላይ ሳለው ስላደረግከው ነገር ለልጄ ደብዳቤ ጽፍለት የነበረ ሲሆን
በተጨማሪም ልክ እንዳንተ በመሆንና ይህንን ድርጊት ሌሎች ላይ ለማድረግ ትልቅ ኃላፊነት እንዳለበት ነግሬዋለሁ ብላ ንግግሯን ስትጓጭ በጣም ጥሩ ነው እኔም አመሰግናለሁ በማለት ትራምፕ መልስ ሰጡ። ከህዝብ ውስጥ የተወሰኑ ሰዎች ፕሬዝዳንቱ በጣም ስሜታዊ ሆነው አይናቸው ላይም ባንዳዩና እሱን ለማስቆም ሲታገሉ እንደነበረ ተናግረዋል። ይህች የቀድሞዋ የውበት ንግስት ሜሊሳ ግን በሰዓቱ በግልጽ እያለቀሰች የነበረ ሲሆን የተሰማት ኩራትና ደስታ ከጉጉቷ ጋር ተደባልቆ እጅግ ስሜታዊ አድርጓት ነበር። በመጨረሻም ሁኔታው በጣም የከበዳቸው ፕሬዝዳንቱ የተሰበሰበው ህዝቡ ይቅርታ ከዚህ መድረክ ወርጄ እሷን ሰላም ማለት አለብኝ ካሉ በኋላ በታዳሚ መካከል ያቋረጡ ሜሊሳ ወደ ተቀመጠችበት ቦታ ሲያመሩ ህዝቡ ከመቼውም ጊዜ በበለጠ በደስታ የድጋፍ ጩኸቱን አቀለጠው። ወደ እሷ ሲጠጉ የዚህ ትልቅ ትዕይንት ባለ ታሪክ ለመሆን ሁሉም ካሜራ ፊት ለመግባትና በምስለ ድምጽ ለመቀረጽ ተረባረቡ። ዋናዋ ባለ ታሪክ ሜሊሳ በበኩሏ አይኖቿ በግርምትና በስሜታዊነት ፈጠው እየተፈጠረ ያለውን ነገር ባለማመን ከመቀመጫዋ ተነስታ በመቆም በታላቅ ደስታ ተጠብቃቸዋለች። ትራምፕ አጠገቧ ሲደርሱ በሺዎች በሚቆጠሩ ታዳሚዎችና ሚሊዮኖች በቴሌቪዥን በሚከታተሉት በዚህ ግዙፍ ፕሮግራም ፊት እጃቸውን ዘርግተው ሜሊሳን ስሜት በተሞላበት እቅፋቸው ውስጥ ሊያስገቧት አላመነቱም። ምንም እንኳን መድረኩ የፖለቲካ ቢሆንም ይህ ሞቅ ያለ ሰላምታ ግን ምንም አይነት የፖለቲካ ጥቅምን ያላማከለ ፍጹም የሆነ ሰብአዊነት ያስተሳሰራቸው እውነተኛ ሰዎች የሚለዋወጡት ንጹህ ተፈጥሯዊ ጥምረት ነበር። ከዚያም በፖለቲካዊ ኢኮኖሚያዊና ሀገራዊ ጉዳይ ይቆራቆዝ የነበረ ፖለቲከኛና የየፓርቲዎቹ ደጋፊዎች ሁሉም በአንድ አይነት ስሜት ለሁለቱ ሰዎች የልብ ለልብ መተቃቀፍ ቆመው አጨበጨቡ። ትራምፕ ሙሉ እጃቸውን በመዘርጋት ሜሊሳን አቅፈው በአንድ እጃቸው ጀርባዋን በቀስታ መታ እያደረጉ ከቃልም ባለፈ በአካላዊ ቋንቋም አብሮነታቸውን ገለጹላት። በመጨረሻም ሲለያዩ ትራምፕ እጃቸውን በሜሊሳ ትከሻ ላይ ጣል አድርገው ከእውነተኛነት በመነጨ ስሜት አይን አይኗን እያዩ አድናቆታቸውን ሲገልጹላት ሜሊሳ ፊቷ በእንባ እየታጠበና ድብልቅልቅ ያለ ስሜት እየተሰማት አንገቷን እየነቀነቀች ምስጋና አቀረበች። በመድረኩ ላይ የተጠመዱት ካሜራዎች ሁሉ ሌላ ትዕይንቱን ትተው በሁለቱ ሰዎች ላይ ብቻ ተቆለጨለጩ። ይህንን ያልተጠበቀ ጥምረት በመላው አሜሪካ ባሉ ሳሎኖች ውስጥ በቴሌቪዥን ስክሪናቸው የሚኮመኩሙ ተመልካቾች ሁሉ ልባቸው ተነክቶና ስሜታዊ ሆነው በጸጥታ ሁሉም አይኖች ወደ ትራምፕ ሜሊሳ ዞሮ ሰውየው ቀጥሎ የሚያደርጉትን ለማየት ይጠባበቃሉ። በፈጣን አጸፋዊ መልሳቸውና በጠንካራ መግለጫቸው የሚታወቁት ዶናልድ ትራምፕ አሁን በጸጥታ ቆመው ወደሚመለከታቸው ህዝብ ዞረው ማይክሮፎኑን ካመቻቹ በኋላ አጽንኦት ሰጥተው ይህ ፖለቲካ አይደለም በማለት በጠንካራው ድምጻቸው ተንደረደሩና ይህ የፖለቲካ ኃይል ሳይሆን ተግዳሮትን የሚጋፈጡ ሰዎችን ህይወት ፍንትው አድርጎ ያሳየ መድረክ ነው። እኛ በተቻለ መጠን ከብዙ ወገኖች ጎን እንቆማለን። ለዚህ ነው እኔ እዚህ የደረስኩት አሉና ከዚያም ደግሞ ወደ ሜሊሳ ዞር በማለት አንቺ ፈጽሞ እጅ እንዳትሰጪ፣ ምክንያቱም ልጅሽ ይፈልግሻልና እንደ አንቺ ያሉ ብዙ ሰዎችን ሁላችንም እንፈልጋቸዋለን። ያ ደግሞ ለልጅሽ ብቻ ሳይሆን በዚህ መድረክና በየቤታቸው ላሉ ሰዎች ሁሉ አነቃቂና ተስፋ የምትሰጪ በመሆንሽ ነው በማለት ንግግራቸውን ሲያገባድዱ ህዝቡ የህንፃውን መሰረት የሚያናጋ በሚመስል መልኩ ቦታውን ጩኸትና በጭብጨባ ደመቀው። ይህ ሲሆን በግዛቱ ውስጥ ማንም ሊያውቀው በማይችለው የሆነ ሁኔታ ላይ በራሱ ክፍል ውስጥ ሆኖ እናቱ በዩናይትድ ስቴትስ ፕሬዚዳንት የፍቅር እቅፍ ውስጥ ስትገባ አንድ ወጣት እንባውን እያፈሰሰ እየተመለከተው ነበረ። የሚሰማው ስሜት በጣም ውስብስብና ሊገለጽ እንኳን የሚችል አይሆንም፣ ምክንያቱም የሜሊሳ ልጅ ጃክ ለእናቱ ህይወት ምን ያክል ከባድ እንደነበረ ያውቅ ስለነበር ነው። ለከባድ ህመሟ ተፈትና ለሱ ስትል ጠንካራ ለመሆን ያነሳሳት የፕሬዚዳንት ትራምፕ በእጅ የተጻፈ የድጋፍ ደብዳቤም እያሰበው ይገኛል። እና አሁን እሷን በዚያ ተስፋን ባለመለመውና ባጀገናት ሰው እቅፍ ውስጥ ሲያያት በጣም ተደስቶ ለረጅም ጊዜ እንደዚህ ደስተኛ እንዳልነበረች ይነግራታል። ፕሬዚዳንቱ ለመጨረሻ ጊዜ ሜሊሳን አቅፈው ወደ መድረክ ሲመለሱ ሁሉም ሰው በመድረኩ ላይ ያለው አጀንዳ አቅጣጫ በከፍተኛ ሁኔታ እንደተቀየረ እየተሰማው ሲሆን ዶናልድ ትራምፕም የፖለቲካ ሰው ብቻ እንዳልሆነም አስመስክሯል። በመጨረሻም በዋናው የጦፈ የፖለቲካ ክርክር መድረክ በድንገት ሁሉንም የሚያስተሳስርና የፖለቲካ ድንበር በሰብአዊነት ትስስር ሲገረሰስ የሚያሳየው ትዕይንት በካሜራዎች አይን ውስጥና በሕያው ምስክሮች አእምሮ ላይ ታትሞ ቀረ። ክስተቱም የፖለቲካ ዝንባሌው ምንም ይሁን ምን ሁሉም ሰው
በአንድ የደግነት ተግባር ላይ ሲሰማራ የሚኖረውን የርህራሄ ኃይል የተገነዘቡበት ጊዜ ሆኖ አልፏል። መድረኩ ከተጠናቀቀ በኋላ የትራምፕ የርህራሄ ባህሪ ተጽዕኖ መፍጠሩን ቀጥሎ ለሜሊሳ የተናገራቸው ቃላት ለሷ ብቻ ሳይሆን ለብዙ ልክ እንደሷ ከህይወታቸው ጋር ለሚታገሉ ሰዎችም ተስፋን ያጫረ ነበር። ይህን ብዙ ሊገምቱት የማይችሉትን እውነተኛና ያልተጠበቀ የዶናልድ ትራምፕን የደግነት ሥራ እንዴት ያገኛችሁት? አሳባችሁን ከዚህ በታች ባሉት አስተያየት መስጫ ላይ ከተቡልን። እዚህ ላይ አበቃን። ቸር ቆዩልን።